Show me the vibe.
እግዚአብሔር ነው ማነው የስምታ ሰፊ ነገር አመናለሁ አለ ወደኔ ሲመጣ በግል የሚያደርገው ነገር አለ እንዲሁ ዛሬ ከመድንበት ነገር በላይ በህይወቴ የሚተከል በህይወቴ የማተርፈው ዘላለማዊ የእግዚአብሔር ሐሳብ አለ በመንፈስ ቅዱስ በህይወቴ ይሰራል አሜን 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 አዋራ ስራ ምዕራፍ 2 አውጥተን እናነባለን ከዛ በኋላ ድስተነድና ዛሬ እግዚአብሔር እዚህ ጉባኤ የሰጠኝን አሳይመንት አብረን እንሰራለን ምንም እንኳን ስጋ ለብሶ ቢመጣም የእግዚአብሔር ልጅ ነው ጌታ ኢየሱስ ክርስቶስ ነገር ግን ስጋ ለብሶ በመጣበትና በተለይ ደግሞ ቀርቦት አብረው ከመያገለግሉ ወገኖች ማንነቱን በትምርቱና በድንቅ በሚሰራው በውጫው ያገልግሎቱ ያውቁ እንዳልቻለ በተገነዘበ ጊዜ ጌታ ኢየሱስ ክርስቶስ ቆም አለና ጠይቃቸው እና ሁሉም ያም ያነው ይሄኛውም ይሄነው ብለው የመሰሉትን ከልምዳቸው ከስራው ከአገልግሎቱ ባህር ያንጻር ቀደም ብለው ከነበሩት የእግዚአብሔር አገልጋዮች ጋር አመሳስለው ሁሉም የገባቸውን ብለውት ነበር። ነገር ግን ጴጥሮስ ምንም ያህል ቢቀርበውና በስጋም ቢያውቀው ትምርቱንም የተአምራቱን አገልግሎት ለመመድ ቢኖረው በለመመዱና በሰዋዊ መረዳቱ ላይ ተመረኮዘ ሳይሆን ከሰማይ በመጣለት መገለጥ ጌታ ኢየሱስ ክርስቶስን መሲህ ነህ አለው። መሲህ ነህ ባለ ጊዜ ጌታ ኢየሱስ ክርስቶስ መልሶ እንደዚህ አለ። አንተ ጴጥሮስ ነህ። በዚች አለት ላይ በግሪኩ ጴጥራና ጴጥር የሚለው ነው። ጴጥራ ማለት አለት ነው። ጴጥር ደግሞ ኮረት ነው። ትንሿ ድንጋይ ማለት ነው። በዛ ነው የሚጠራው ጴጥሮስ። እና በዚህ አለት ላይ ቤተክርስቲያንን እሰራለሁ አለ።
ተመልከቱ ቤተ ክርስቲያንን እሰራለሁ እገነባለሁ አላለም። ቤተ ክርስቲያንን possessive adjective ነው። የራሴ ቤተ ክርስቲያን ቤተ ክርስቲያን የክርስቶስ ኢየሱስ ነች። እዚህ ቆም ብለን ማስተዋልና መረዳት አለብን። ምክንያቱም ለብዙ ነገር ይጠቅመናል። ይሄንን ቤተ ክርስቲያንን አለ ጌታ ኢየሱስ ክርስቶስ እኔ ራሴ እገነባለሁ እሰራታለሁ። በምን ላይ? በዚህ እውነት ላይ፣ በዚህ አለት ላይ እንደማይነቃነቅ አድርጌ እኔው ራሴ ቤተ ክርስቲያኔን እገነባለሁ። እኔ የምሰራት ቤተ ክርስቲያን፣ እኔ የምገነባት ቤተ ክርስቲያን ዲስቲንክት የሆነች የራሷን የቻለ ባህሪ አላቸው። አንዷ ባህሪዋ የገሃነም ደጆች አይችሏትም። በመጽሐፍ ቅዱስ ሲነገር ደጅ ሁልጊዜ የኃይል ምንጭ ነው፣ የስልጣን ምንጭ ነው። ደጆች ደጆች የኃይል ምልክቶች፣ ምሳሌዎች፣ የስልጣን ምሳሌዎች ናቸው። ማንኛውም የጨለማ ስልጣን አይችላትም እንዲህ አይነቷን እኔ የምሰራትን ቤተ ክርስቲያን። አሜን። ጌታ ኢየሱስ ክርስቶስ ይህን ከተናገረ በኋላ በእርግጥም በሞቱና በትንሣኤው ቤተ ክርስቲያንን መሰረታ። ይቺ የሰራችን ቤተ ክርስቲያን ሁለተኛ ባህሪዋ በምድር እኔ ምኖችን እሰጣለሁ የመንግስተ ሰማያት መክፈቻ አላለም። መክፈቻዎች ፕሪንሲፕሎች ማለት ነው። ጌታ ኢየሱስ ክርስቶስ ምን አለ? የገሃነም ደጆች አይችሏትም። ጥሲት አይችሏትም። አሜን። ይሄን ለመሆን በዚህ ቃል ላይ አለቱ ላይ መቆም አለብን። በዚህ እውነት ላይ ስንቆም we have to believe in the mightland መጀመሪያ ማመን አለብን። ከዛ በኋላ ነው ሄደ አጋንንት ማውጣት የምችለው። ከዛ በኋላ ነው ኖ የምችለው አክሰስ የለህም ማለት የምችለው። ከሄት ነው የሚጀምረው? ከእምነት ነው የሚጀምረው። አሜን። እግዚአብሔር ቃል ሲናገር የሰሙት ቃል በእምነት ስላልተዋዳቸው አልጠቀማቸውም። ይሄ ቃል አንተን ፐርሰናል እየጠቀመህ ነው ወይ? በትዳር ይቃል ይገለጣል ወይ? በቤትሽ ይገለጣል ወይ? በኑሮሽ ይገለጣል ወይ? በጤንነት ይገለጣል ወይ? We have to come to the truth of the word of God. የገሃነም ደጆች አይችሏትም። ሁለተኛ we have access. ለዚህ ነው ጸላዮች መሆን ያለብን። ስንጸልይ access ስላለን ነው፣ ቁልፍ ስላለን ነው። የእግዚአብሔር መንግስት principles ወደኛ ሲመጡ we have access. ስለዚህ የመጀመሪያው የእግዚአብሔር መንፈስ መጥቶ በእያንዳንዱ ሰው ላይ 120 ነበሩ በቁጥር በ120ዎቹም ላይ በ119ዎቹ አይደለም፣ በ100ዎቹ አይደለም፣ በ12ቱም ሐዋርያት ላይ አይደለም፣ 120 ናቸው። በቤቱ ውስጥ 140 የነበሩ ቢሆን እንኳን በእያንዳንዳቸው ላይ ፐርሰናሊ የእግዚአብሔር መንፈስ ወረደባቸው። ከዛን ቀን ጀምሮ የእግዚአብሔር መንፈስ በምድር ላይ ነው ያለው። አሜን። በቤተክርስቲያን ውስጥ ነው ያለው። ቤተክርስቲያንን ጠንካራ ሊያደርጋት፣ ቤተክርስቲያንን የክርስቶስ ሐሳብ እንድትፈጽም፣ የራስዋን ሐሳብ አይደለም፣ የአገረን ሐሳብ አይደለም፣ የክርስቶስን ሐሳብ። ለምን ቤተክርስቲያን የሚለው በሕይወታቸው አትውስ እና ቤተክርስቲያንን ያለው ጌታ ኢየሱስ ክርስቶስ ሙሉ በሙሉ ሲሰጠው ግን ይሄ ባህሪ የቤተክርስቲያኑ ባህሪ ይገለጣል። የገሃነም ደጆች አይችሏትም አይችሏትም። በእርግጥ ቤተክርስቲያን በዚህ ዘመን ወደዚህ እውነት እየገባች ያለችበት ዘመን ነው። አሜን። በእውነትም የገሃነም ደጆች የማይችሏትን ቤተክርስቲያን እግዚአብሔር እያስነሳ ነው። አሜን። ታውቃላችሁ፣ እያስነሳ ራሱ በመንፈሱ እየሰራ በብዙ እሳት ውስጥ የሚያልፉ ዛሬ ቆመው ማንኛውም አጋንንታዊ ሐሳብ ፊት የእግዚአብሔር መንግስትን ቅዱስ ሐሳብ ያቆሙ የገሃነምን ደጆች የሚያቆሙ ቤተክርስቲያኖች እየተነሱ ነው። አንድ ሰው አንዱ ነኝ ይበል። አሜን። አንዱ ነኝ። አሜን። ምናለ ብትሉ አሜን ይሆናል። እንደው ትምህርት ይሆናል። አሜን። አሜን። አሜን።
So they healed this word. መንፈስ ቅዱስ ወረደባቸው። አሁን በሐዋርያ ሥራ ያነበብነው ነገር መሆን ጀመረ። እነዚህም ሰዎች የሰሙት ይሄን የቤተ ክርስቲያን ድምጽ የሰሙት ሰዎች ልባቸው ተነካና እንዲህ አሉት ጴጥሮስን፣ እንግዲህ ምን እናድርግ? የተስፋው ቃል ለእናንተና ለማን ነው? ለልጆቻችሁ። ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። አሜን። ገና ለኛም አይደለም ለልጆቻችን፣ ለልጅ ልጆቻችን በሩቅም ላሉት ይሄ ተስፋ ቃል ነውና ይሄንን ተስፋ ቃል ተቀበሉ። አሜን። ቤተ ክርስቲያን ተወለደች። Well, now, በብዙ ዲኖሚኔሽን፣ በብዙ ሎኬሽን፣ በብዙ ቋንቋ ቤተ ክርስቲያን አለ ዛሬ። እነዚህ ሰዎች አንድ በህይወታቸው የተለወጠ ነገር ላሳያቸው። ቃሉንም የተቀበሉ ይላል። ቃሉንም የተቀበሉ በቃ This is very important. ቃሉን የተነገራቸውን ቃል የተቀበሉት ባህሪያቸው፣ ስራቸው ወዲያውኑ መቀየር ጀመረ። አሜን። ከሌሎቹ መለየት ጀመሩ። አሜን። ሃሌሉያ። አሜን። ለምን ቃሉን ተቀበሉ? አመኑ ማለት ነው። ቃሉን ሰሙ አይደለም፣ ቃሉን ተቀበሉት። ይሄ እውነት ነው፣ ከአሁን በኋላ በህይወታችን ይሄ መገለጥ አለበት ሲሉ እዛው ባሉበት አልቆዩም። እንደነበረው መመላለስ አልቀጠሉበትም። They have changed everything. አሜን። ፈጽሞ ያልነበረ አይነት ኑሮ ተጀመረ በምድር ላይ። አሜን። ምክንያቱም ይሄ አዲስ መንግስት ነው። የእግዚአብሔር መንግስት ኢየሱስ ክርስቶስ ብቻ ይዞት መጥቶ የነበረው፣ አሁን ግን ከኢየሱስ አልፎ በመንፈስ ቅዱስ አማካይነት ለነዚህ ለ120ዎቹ የእግዚአብሔር መንግስት መጣ። የእግዚአብሔር መንግስት It's not something that you observe. The kingdom of God is the truth that lives in us. Jesus Christ is in the scene. የእግዚአብሔር መንግስት በእናንተ መካከል ናት፣ በእናንተ ውስጥ ነው። የእግዚአብሔር መንግስት it is the supernatural power of God. ግን መንግስት ነው። መንግስት ማለት ተጽዕኖ ሊያመጣ የሚችል የሚገዛ ማለት ነው። እግዚአብሔር በእኛ ውስጥ ሆኖ መግዛት ሲጀምር you are having the kingdom inside you. እግዚአብሔር መንግስት ማለት እግዚአብሔር የሚገዛበት የእግዚአብሔር ኢንፍሉዌንስ ሙሉ በሙሉ ያለበት ማለት ነው። አሜን። It's not a religion. The kingdom of God is where God rules and reigns. Now, look. ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር። አሜን። ያደገች ቤተ ክርስቲያን ራእያችን ነው። ሙሉ የሆነች ቤተ ክርስቲያን የእያንዳንዳችን ራእይ መሆን አለበት። ቤተ ክርስቲያንን ስናይ እንደ ጉባኤም ቢሆን እንደ ግል ሌጋሲ ትቶ የሚያልፍ ከዘመናቱ በኋላ ስለኛ የሚነገር እንደ ጉባኤ ቢሆን እንደ ቤተሰብ፣ ካህኑ ይሄ አመለካከት በእያንዳንዳችን ውስጥ በነፍስ ወከፍ እንዲገባ ያስፈልጋል። ኢየሱስ ክርስቶስ የመሰረታት ቤተ ክርስቲያን የገሃነም ደጆች አይችሏትም ማለት ብቻ አይደለም። But what kind of system do we have to build the kingdom? Continue building the kingdom. ዛሬ ማናችንም ቢሆን ዘመናችን ካለፈነ ጉልበታችን ካለቀ በኋላ ጸጉራችን ከተለዋወጠ በኋላ የሚተካን ሳንተው ማለፍ አንፈልግም። አሜን።
But we have to think today. We have to build in that model. Kalhona masabasabachin kantu no. Betam yasasbenyal. Enantenem endiyasasbachu efelgal. What are we doing really when we are saying church? Nani says the saat meslanan church. Beyond and above. Amen. Amen. እዚህን ሰባሰብ ከዛ እንጀምር ግን እሱ ማለቃችን አይደለም። አሜን። አመለካከታችን ግን ከዚህ ያደገ መሆን አለበት። አሜን። እነዚህ ሰዎች ግን ወደዛ ያደጉበት ትንሽ የሚመስለን ነገር ላሳያችሁ ፈልጌ ነው። አንደኛው በሐዋርያት ትምህርት ይላል። እስቲ በሐዋርያት ትምህርት ጌታ ኢየሱስ ይባርካችሁ። አሜን። ትምህርት በሐዋርያት ትምህርት ይተጉ ነበር። እለት እለት ሐዋርያት ያስተምራቸው ነበር። It's not only about the doctrine. It's not about only the articulated teaching of the gospel. It was the impartation of the anointing of the apostolic. አሜን። ቤተክርስቲያንን የሚያቆማት impartation ነው። የሐዋርያት ትምህርት የምንለው ውጤቱን ስትመለከቱ እነዚህ ሰዎች ከጥቂት አመታት በኋላ ዓለምን ሁሉ አፕሳይድ ዳውን የገለበጡ እዚህ መጡ ማለት ተጀመረ። እነዚህ ምንም ትምህርት የሌላቸው ምንም ዲግሪ የሌላቸው አሳ አጥማቂዎች የነበሩ በውስጣቸው ግን የገባው የእግዚአብሔር እውነት አፖስትሊ ግሬስ የነበረው አሜን የሐዋርያት ትምህርት ግን እንዴት ነው ውስጣቸው የገባ? ቁጭ ስላሉ ስለተማሩ አሜን። ቁጭ ብለው የሐዋርያትን ትምህርት እየተሰበሰቡ ይመገቡ ነበር። አሜን። ተለወጡ እነዚህ ሰዎች። አሜን። ኃይል አገኙ እነዚህ ሰዎች። አሜን። ኮንፈረንስ ላይ ብቻ አይደለም individually wherever you go. አሜን። የሐዋርያት ትምህርት ውስጣቸው ስለገባ እያንዳንዱ ሲበተኑ they began to do amazing things. አሜን። Amazing. ታሪክ የተጻፈላቸው እነዚህ ሰዎች ስለ ማረጋቸው ስለ ቅባታቸው ስለ ለምምዳቸው አይደለም በውስጣቸው የገባው የእግዚአብሔር እውነት ቁጭ ብለው ሲመገቡት የነበረው የእግዚአብሔር እውነት አሜን። ለዛውም መልእክቶች አልነበራቸው ወንጌል አልተጻፈም ነገር ግን በመንፈስ ቅዱስ ሬቨሌሽን እየተቀበሉ በውስጣቸው የእግዚአብሔር እውነት ስለተጠቀጠቀ ይሄ እውነት በሄዱበት ሁሉ ይፈነዳ ጀመር። ሲፈነዳ ቤተክርስቲያን ነበር የሚያቋቁመው። ቢልዲንጉን ሳይሆን እየተሰባሰቡ የእግዚአብሔርን እውነት ሼር ማድረግ ጀመሩ። ይሄ አይሁድ ነው፣ ይሄ ግሪክ ነው ማለት አቃታቸው። wherever they go የእግዚአብሔር መንግስት መሄድ ጀመረ። አሜን። የሚገቡበት ሁሉ የእግዚአብሔር መንግስት የገባህበት የእግዚአብሔር መንግስት አለ ወይ? አንተ የምትገባበት የምትሸጠው እግዚአብሔር መንግስት ሆነ አለበት። ሃሌሉያ። ዘራቸውን አልሰበኩም ዲኖሚኔሽናቸው ስለተርታቸው አለ የእግዚአብሔር መንግስት every time they open their mouth things begin to happen and the Simeon አገሩን ሁሉ ያስደንቁ የነበሩት እነዚህ ምንም ስም የሌላቸው ደረሱና እውነት ሲናገሩ ጠንቋዩ አገሩን ሁሉ የሚያስተዳድረው my lord ከኔ የሚበልጥ አለ ማለት ተጀመረ። አሜን። ሃሌሉያ። አጋንንቱ ሁሉ መንበርከት ጀመረ። አሜን። ጠንቋዩ ራሱ ሰብስቦ እየገሰጹት እኮ አይደለም። ጠንቋዩ ራሱ መጣ ወደ ቸርቹ። አሜን። ወደ ቸርቹ መጣና የናንተ ኃይል ከኔ ኃይል ይበልጣል። አሜን። ሄዶ ማስተዋወቂያ ተናግሮ አይደለም ራሱ መጣ። ዋይ እግዚአብሔር መንግስት ያጋንም ለጆች አይችሏትም አልቻለም። አይችልም። አሜን። እነዚህ ሰዎች ውስጣቸው በዚህ እውነት ስለተሞላ ሃሌሉያ ወጡ። They just did. አሜን። መስበክ ጀመሩ እግዚአብሔርን እውነት። አገሩ ሁሉ መለዋወጥ ጀመረ። ታውቃላችሁ in few years
በዛ ወቅት የምታወቀው ዓለም ሁሉ በወንጌል ደረሰ። አሜን። Somebody has decided to sit and learn. ዛሬ የተማራችሁ እግዚአብሔርን ቃል እዚህና አስተምራለን። በእውነት ነው እግዚአብሔር ፊት ሆነን ቃል እናመጣለን። Are you learning? Ask yourself. This is very serious. ናቱ ዘመናችን ለእግዚአብሔር መንግስት ነው መንገነባው። እውነተኛ ቤተክርስቲያን for generation ነው መንገነባው። አሜን። For generation. አሜን። We are here to live. አይደለም እንዴ? ለልጆቻችን ለልጅ ልጆቻችን የተስፋውን ቃል አስፍተን ቦታን ለቃለን። አሜን። This is what I know. This is what I understand. ስለ እግዚአብሔር መንግስት ቤታችን ውስጥ ልጆቻችን የሚያውቁን ቃሉን ስንማር መሆን አለበት። እንዲህ አድርግ አይደለም ልጅ የሚያድገው። ዘይ ሱ ኦብዘርቬሽን ዋት ዱ ዘይ ኦብዘርቭ አት ሆም። የቤተ ክርስቲያን ጀግኖች ነን ወይስ ላይፍ ስታይላችን የኪንግደም ላይፍ ስታይል አለን? ቲንክ አባውት ኢት። የእግዚአብሔር እውነት ይማሩ ነበር። እንዲያውም በሰባኪ ብዛት በኢንተርኔት ብዛት ቦምባርድ የሆኑ ሰዎች አይደሉም። ቫራይቲ የምንፈልገውን ትምህርት ደስ ባለ መንገድ የምናገኝበት ዘመን አይደለም ይሄ። የነዚህ ታሪካቸው ነው የምንሰማው። ከአንድ ሰው ለዘመናት ይማሩ ነበር። ከአንድ ሰው ግን ቁጭ ስላሉ ቁጭ የማለት አቅም ስለነበራቸው የእግዚአብሔርን እውነት የመቀበል አቅም ስለነበራቸው ስለተማሩ ስደት ሲመጣባቸው እና ቦታ ለቀው አገር ለቀው ሲሄዱ ወይ አገሬ እያሉ አልዘመሩ። የእናቴ ፍቅር አላሉ። ውስጥ ወር ሶልድ አውት ቱ ዘ ኪንግደም ኦፍ ጋድ። ስለዚህ ውስጣቸው ያለው ነገር መውጣት ጀመረ። ሲወጣ የእግዚአብሔር መንግስትን ሲናገሩ ሰምተው የማያውቁ አይሁዳዊ ያልሆኑ ግሪኮች ሁሉ ስለዚህ ነገር እስቲ ንገሩን ማለት ጀመሩ። ጆሮ መስጠት ጀመሩ። But somebody had to sit and learn. We must learn the word of God. አንድ ነገር ልንገራችሁ። የእግዚአብሔር መገለጥ የሚጠፋበት ዘመን ይመጣል። When it is time. Learn the word of God. Amen. So እግዚአብሔርን ቃል ሲማር ይታወቃል። ይታወቃል። በኑሮ በመሰጠቱ ይታወቃል። በንግግሩ ይታወቃል። I really want to challenge you. ስንቶቻችሁ ሆም ሴል ትሄዳላችሁ? አይመችልሽ አይመች። ግን አንድ እውነት ደግሞ ልንገራችሁ። በዘመናችሁ የእግዚአብሔርን ነገር ለመስራት ምቹ ጊዜ የለም። You must create. You have to create. ይፈጠራል እንጂ አይኖርም። ምቹ ጊዜ በዝንገፋ አርገ በዝንገፋ አርገ you have to be determined. እዛ ውስጥ እግዚአብሔር ይመጣና የቀረውን ዘመንን ይባርካል። አንተ ቅድሚያ ብትሰጠው ቀሪውን 90%ን ጊዜ እግዚአብሔር ይባርካል። አሜን። ብዙ አልተጠየቀው። ለሰውም ለጥቅማችን ነው። ለጥቅማችን ነገ ዘመን ሲከፋ በውስጥ የሚወጣ የእግዚአብሔር እውነት በደና ጊዜ ቁጭ ባል። ሃሌሉያ። ተዘለበ ተቀመጥክ ጊዜ ውስጥ የገባው ቃል ለመከራ ጊዜ ይሆናል። አንተ መከራ ውስጥ ባታል መከራ ውስጥ ለሚያልፈው ሽንቅ ይኖርሃል። አሜን። ረጅም ነው መንገዱ፣ ክፉ ነው ዘመኑ። ግን ምን አለ ውስጣችን ሲጨመቅ ምን ይወጣናል? ቁጭ ብለን የእግዚአብሔርን እውነት ጊዜ ባለ ጊዜ ነገማ ገና አላገባ ከሆነ አግብተ ውጭ አይሆናል። ገና አልወለድሽ ከሆነ ተወለድሽ በኋላ it's mainly too late። ስራ ይበዛል ይሆናል፣ በረከት ይበዛል ይሆናል። ግን
ሁሉ ጊዜ የእግዚአብሔር ጊዜ አሁን አሜን ምትሰራበት ኦፊስ ያንተ ፑልፒት ነው የምትሰሪበት ቦታ is your pulpit do something ይገለጥ ምናልባት ጸሎት ብቻ ይሆናል ምናልባት አለቃህን መባረክ ብቻ ይሆናል ምናልባት አብረህ የምትሰራውን ሰው ባህሪን ስላየ መልካምነትን ስላየ ሃይማኖቱን ሳታይ ባህሪውን ሳታይ መጥፎቃሉን ሳታይ ውስጥ የሞላውን ክርስቶስ ስለምትገልጥለት አንተ ያለህን ሊያውቅ ሊያገኝ የሚፈልግ ይሆናል Because you are the reflection of your father. Amen. Your father is light and you are light. Amen. በጨለመበት በከበደው ሰው መካከል ቆመ አንቺ ግን ምንድነሽ? አንቺ ዘንድ ብርሃን አለ። መቼ ነው አንቺን የሚከፋሽ እንዲሉን ያስፈልጋል። መቼ እኔን የሚያሳስበኝ መቼ ነው አንተን የሚያሳስበኝ? ማለት አለባቸው አንቺ አለህን እኔ እንዲኖረኝ ይፈልጋለሁ። ለምን አባትህን ስለምታንጸባርቅ የእውነት የፍቅር አምላክ የሆነን ስለምታንጸባርቅ ወገኖቼ ይሄ ግን እንደዚህ አይመጣም የእግዚአብሔር እውነት ውስጣችን ሲገባ የውስጣችን ያለው የእግዚአብሔር እውነት ከአከባቢው ጫና መብለጥ አለበት አሜን you know sometimes የእግዚአብሔር እውነት ውስጣችን እስከሚገባ it takes some time ኢላሁሬት አድርጎ ጸባብሮ አንደን ጊዜ አየሩ ላይ ያለውን ጸበር አድርጎ ውስጥ ሲያሚገባ you know ብዙ introduction እናደርጋለን እንጀራውንም በመቁረስ በህብረት ይላል በህብረት በሐዋርያት ትምህርትና በህብረት እስቲ ህብረት በሉ ፕሬዝ ዘ ሎርድ በህብረት በህብረት አሜን በህብረት ምንድን ነው አሜን ህብረት ነው የሚፈጠረው ህብረት ነው የሚፈጠረው ከአንድ አገር መምጣታችን አይደለም አንድ ቋንቋ መናገራችንም አይደለም በአንድ አካባቢ አንድ ቸርች ውስጥ መኖራችንም አይደለም ግን ያ ህብረት በምን ዙሪያ ነው ህብረት የምናደርገው በትምህርት ዙሪያ አይደለም አንድ አይነት አስተምሮት ዶክትሪን ስላለና ህብረት ምንም ያክል ብትሞክሩ is impossible unless and የሚያማክል ከሌለ በክርስቶስ ዙሪያ ብቻ ነው እውነተኛ ህብረት አሜን አሜን otherwise ጊዜው ነው ችግር ሲመጣ እንትን ይላል አሜን the blood of jesus እሱን ስታስቡ ብቻ ከሰው ጋር ህብረት ማድረግ ከዚህ ነጭ በላይ ጎልብቶ የታየው የኢየሱስ ክርስቶስ ደም ብቻ አሜን ምክንያቱም ለሰው ልጅ all humanity የሞተለት አንድ ሰው ብቻ ነው ያለው ኢየሱስ ብቻ ነው None of them died for humanity. አስተምሯል ጥሩ ትምህርት አስተምሯል ሌሎቹ አደናግረዋል አለፈ ሁሉም ማንንም ለማን አልሞተም ኢየሱስ ብቻ አሜን ሞተ ለሰው ልጅ አሜን እሱ ህብረት ሊብረት ይችላል በህብረት እንጀራውን ይቆርሱ ነበር በየቤታቸው ያለውን እንጀራ አይደለም የደገሱትን ድግስ አይደለም የበርዝዴውን የድግሱን አይደለም እኛው እንጀራ ነው እናንተ እንጀራውን ይቆርሱ ነበር እንደኛ በወር አንድ አይደለም የሚወስዱት እነሱ በጌታ ቀን የጌታ ቀን የሚባለው አሃዱ አንድ ቀን የመጀመሪያው ቀን እሁድ ሲሰባሰቡ እንጀራውን ይቆርሱ ነበር አሜን ለነሱ የክርስቶስ ኢየሱስ ትንሳኤ ይያው ነው every time they talk about it አሜን ሞቱን ሲናገሩ ይያውነታቸውን ይናገራሉ ትኩስ ነው ለነሱ እና በዚህ እንጀራ ዙሪያ ሁሉ ጊዜ ይወስዱ ነበር they were not really organized like we do ግን ያ ህብረቱ በምን ዙሪያ ነው በዚህ እንጀራ ዙሪያ አሜን
የማንም ሙያ ያልገባበት የማንም የወጥ ኳሊቲ ማይታይበት እና ምንም አይነት ይስት የለውም ይስት ስለሌለው የቦካ ይሄ እንጀራ አንድ ያደርጋል። አሜን። እዚህ እንጀራ ዙሪያ አንድ መሆን እንችላለን። አሜን። ምንም ዶክትሪን ይኑራችሁ፣ ምንም በምንም በኩል ወደ ጌታ ነው አንድ ምን ሆኖ አንድ እዚህ እንጀራ። አሜን። በሞቱና በትንሳኤው አንድ ስለሆኑ ሌላ ነገራቸው ሁሉ ሰከንደሪ ተርሸሪ ነው። ኢትስ ኖት ሪሊ ኢምፖርታንት። እኛን ለመከፋፈል ኢትስ ኖት ኢምፖርታንት። It's not important. What is important? The most important thing in your life. And then so, kajam ehetin na wendem yom yantaru ehedam. Amen. Lezino, kanegat, kazab, kakwangwa, Iyesus bicha. Amen. Iyesus bicha. Hallelujah. Iyesus bicha. Amen. Bahandila son likra felice. Iyesus, esu bicha, and adorate. Amen. Background saitai, kalam saitai, kwangwa saitai. Hullun yetamaraun yaltamaro. Satan wandin hullu. Ay Jesus. Amen. My Lord. Amen. Basu send minum aynat tlayla. Amen. Kana abeti Christian zane yetamasaratecho. Abeti Christian, every time they go, they come together. የሰው ትምርት አልነበረም። አንድ የሚያረጋቸውና የሚያጽናቸው ክርስቶስ በየጸሎቱም ይተጉ ነበር። አሜን። በጸሎት አድናለሁ በየጸሎቱ። አሜን። ዝም ጸሎት አለ ዛባ ጸሎት አለ። አሜን። ዝም ጸሎት አለ በየጸሎቱ ይተጉ ነበር። አሜን። ጸሎት ጋር ይፈልጋል። Amen. Really, we need to pray. Mm-hmm. As a church, we need to pray. Amen. Salot group yabalata yallafe salot bet Christian yemet salibet salot zaman yihe zaman. Amen. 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 Randu negelu ngarachu. Hullachinum intinis mamma miasfalego lam litochachin minnawarso tilikuna qamiu negel legacy. Christian value legacy. Amen. Powerful church legacy. Amen. Simatu imenna nanten yemiyagatmo yezarew inqafat kullu tenestollacho. Amen. Enyan yemiyazegeyen andesinqo andesnota andesnwor andesnikamat andesnibettem andesnittaw sinitsabasab ያ ሁሉ አልፎ ልጆቻችን ግን የሚሮጡበትን ሜዳ ሰርቶ የማን የእያንዳንዳችሁ ግዴታ። አሜን። በእውነት ይሄ በልባችን we must think day and night. አሜን። የሚያሳስበኝ እንዴት ነው ልጆቻችን most powerful effective የሆነ ቸርች ሚኖራቸው። እንደኛው ስትራግል ያደርጋሉ? No. But I have to do something today. What's your contribution? Unless you pray. Like crazy person. Amen. Unless you really pray. Hallelujah. ከቶሎ ፊት ያለውን ነገር ታያላችሁ ወይ? የሚገቡበትን ታያላችሁ ወይ? ከመረ መተነቁ ጽምንለው but you have to do something. You must do something and you have to start at home. So be to come to Sarazika Salim Naranjram. As soon as I had religious sitar in Lamlejo Tatrum and also challenge Sigatamacho Gana, so Samatacho Yalu, Aratamatel Yalu, Nu, Yitzel Leal and Dianet Negasimata Yitzel Leal. Amen. Belantara Sayanacho, what do they see?
ቸርች የሚመጡ ቤት ግን የማይጸልዩ ኮንፊውዝ እናደርጋቸዋለን። እምንለው ሌላ፣ እምንኖረው ሌላ። ዊ ኮንፊውዝ እዚህ ቸርች የምናስተምረው ሌላ፣ ቤት የሚያዩት ሌላ። ከሆነ ዛር ኮንፊውዝ ከኛ የባሰ ውስጥ እናስገባቸዋለን። በት ዊ መስት ኢንዲቪጁዋሊ ፐርሰናሊ ፕራይቬትሊ ዲሳይድ። ለልጆቻችን እግዚአብሔር በህይወታቸው እንዲነግስ በእርግጥ ሌላ አማራጭም የለም፣ ሌላ ምንሰጣቸው የለም። ዩ ካን ጊቭ ዘም አዝ ማች ኳሊቲ ኤጁኬሽን አዝ ፖስብል በት ዘ ኢንድ አፕ ኦን ዘ ስትሪት። በት ኢፍ ዩ ጊቭ ዘም ጎድሊ ቫልዩስ ትንሽ የተማሩት ያንን እግዚአብሔር ይባርክና ተላላቂ ይሆናሉ፣ ኢፌክቲቭ ይሆናሉ። እኔ ያልደረስኩበት ቦታ ልጆቼ ይደርሳሉ። እኔ የሚያስጨንቀኝ ልጆቼ ይበቀሉልኝ። አይ ሀቭ ቱ ወርክ ሃርድ። ለእነሱ ስል የምተዋቸው ነገሮች፣ ለእነሱ ስል የማደርገው፣ እነሱ የደም የስጋ ልጆቼ ስለሆኑ ብቻ አይደለም፣ ግን የሚቀጥለው ትውልድ ሁሉ ልጆቻችን ናቸው። ዊ መስት ኢንቨስት ኤንድ ዊ መስት ኢንቨስት ናው። There is urgency. ቤተ ክርስቲያን ጠንካራ የምትሆነው በዚህ ነው። ጠንካራ ቤተ ክርስቲያን ለልጆቻችን ጥላ ብቻ ሳይሆን ውጭ ያለውንም ትውልድ የምንስብበት ቤት ነው። ምንጥራው ምንጠራስ አለን ወይ? ሸሄዳለን ወይ? ለጸጋ የተሞላ ጠንካራ ህይወት ሌላውን ጥላ ሊሆንላቸዋል። ሶ ታውቃላችሁ፣ ጥሩ ኮንስቲቱሽን ቤተክርስቲያን ጠንካራ ለማያደርግ የሰው ብዛት የምታደርግ ቤተክርስቲያን ጤናማ ቤተክርስቲያን ጤናማ ቤተ ክርስቲያን ነው። እነዚህን ፒላር የሆኑ ምሰሶ የሆኑትን አምስቱን የቤተ ክርስቲያን አላማዎች ይዛ የምትሄድ ቤተ ክርስቲያን ናት። አንደኛው ወንጌልና አውትሪች። ወንጌልና አውትሪች በሉ። አሁላችሁ በሉ። That's how we were converted to Christianity. ወንጌል ስለሰማ ወንጌል እያንዳንዱ ቤተ ክርስቲያን እኔ ፐርሰናሊ እንደ ቤተ ክርስቲያን ስራችን ወንጌል መሆን አለበት። ወንጌላዊ ለመሆን ማዕረግም አይደለም ያስፈልገው፣ ትምህርትም አይደለም ያስፈልገው፣ መዳን ብቻ ነው ያስፈልገው። አሜን። የዳነ ሰው ሁሉ ከዳነ ቀን ጀምሮ ኢየሱስን ይመሰክራል። አሜን። አድኖኛል ይላል። አሜን። ተሽሎኛል ይላል። አሜን። ኢየሱስ ያ ሲሆን ህይወታችን ነው መገንባት የሚጀምረው። ምክንያቱም አንዱ መሰሶስ ነው። አውትሪች መውጣት አለባት ቤተ ክርስቲያን። አሜን። አውትሪች ማለት መውጣት፣ ከኛ ከራሳችን መውጣት አለምንስ ግዴታ ነው። በግሩፕ ተያይዛችሁ፣ በግል ተያይዛችሁ ኮሳምዌር ሌላ ክፍለ ሀገር ሂዱ። ውስጥ ይጸልያችሁ ነው በሌላ የማይሰበር ምናልባት በአንተ በአንቺ ይሰበራል። ቀምሩ። ምናልባት አንድ ሰው ላይ ዘርተ ትመጣለ። ኢትስ ጉድ ፎር ዩ ጎ ሳምዌር አንድ ሌላ ሀገር ሂዱ፣ ተናገሩ፣ ኑ። ማን ያውቃል? እግዚአብሔር ቸርች ይሰጣል። ዩ ሜይ ቢ አብል ቱ ፕላንት ቸርች። ምክንያቱም ባይብል ኮሌጅ መግባት ምንም እንኳን ጥሩ ቢሆንም ምንም እንኳን ጠቃሚ ቢሆንም፣ ነገር ግን እግዚአብሔር ሰው አያረገንም። እግዚአብሔር ሰው አያረገንም ነው። ቢኮዝ ዜር አር ሶ ማኒ ካም ባክ ፍሮም ዜር በት ኖ ቼንጅ። ህብረት ህብረት ጠንካራ ሲሆን ቤተክርስቲያን ጠንካራ ትሆናለች። ህብረት አንዱ ፒላር ነው፣ አንዱ ምሰሶ። ጌታ ኢየሱስ ክርስቶስ የሰራት ቤተ ክርስቲያን፣ የገሃነም ደጆች የማይችሏት ቤተ ክርስቲያን፣ እነዚህን አምስቱን አላማዋን የምታካሄድ ቤተ ክርስቲያን ናት። አንደኛው ወንጌልና አውትሪች ነው። ሁለተኛው ህብረት። እስቲ ህብረት በል። የቅዱሳን ህብረት፣ የዘጸአት ህብረት ብቻ አይደለም፣ የቅዱሳን ህብረት።
ከናንተ ትምርት ጋርም አብሮ ባይሄዱ ሲቦታም ባያመልኩ ግን በክርስቶስ አንድ የሆነ ህብረት አሜን። ማለዋት በኢትዮጵያ ናቸው፣ ማለዋት በኤርትራ ናቸው፣ ማለዋት በሶማሊያ ናቸው፣ ማለዋት እዚህ ሀገር ናቸው፣ ግን we are one in Christ አሜን። We are one in Christ አሜን። ያንተ ጠንካራ ያደርገናል አሜን። ለምን ይሄ የአምላካችን ባህሪና it's the call of the church, the call of the church. I'm asking you proactively in a neger in this was no selamattawqo arilla. We have to be proactive, we have to do it, we have to live it. Advocate madreg allebben, metsalay allebben, keza bohala menor allebben. በህይወታችን በባህሪያችን በንግግራችን በጸሎታችን ይሄ ነገር መገለጥ አለበት አሜን። That's what makes us proactive አሜን። Thirdly, discipleship. Discipleship ማለት ደቀ መዝሙር መሆን ነው። ደቀ መዝሙር የተጠራነው አማኝ ለመሆን አይደለም፣ ደቀ መዝሙር ለመሆን ነው። ደቀ መዝሙር ማለት አስተማሪውን ጌታውን የሚከተል ማለት ነው። በትምህርቱ የሚከተለው፣ በባህሪው የሚከተለው፣ በስራውም የሚከተለው አሜን። ማንንም እንከተለው ኢየሱስን። ኢየሱስን በባህሪው መምሰል አሜን፣ በቃሉ መምሰል፣ በተግባሩ መምሰል አሜን። ደቀ መዝሙር የሚያደርገን ይሄ ነው። ቸርች መምጣታችን አይደለም። ፕሊዝ አስክ ዩር ሰልፍ ቱናይት ቢፎር ዩ ስሊፕ አይ አ ዲሳይፕል ኦፍ ክራይስት አሜን አሜን። በጣም በፍቅር ልጠይቃችሁ አስክ ዩር ሰልፍ አዘርዋይስ ዊ አር ዌስቲንግ ታይም ኤግዛምን የቸረንን ጊዜ እየተጠቀምንበት አይደለም። ደቀ መዝሙርነት ከትምህርት ይጀምር እንጂ በተግባር የሚገለጥ በባህሪውም በንግግሩም በስራው በትምህርቱ አሜን ክርስቶስን የሚመስል ህዝብ አሜን ይሉና ደቀ መዛሙርት አድርጓቸው ነው እንጂ ቸርች ሜምበር መጽሐፍ ቅዱስ ውስጥ የለም። እኛንን የፈጠርና አሜን አሜን። መጽሐፍ ቅዱስ ውስጥ ግን ደቀ መዛሙርት አድርጓች የናንተ ደቀ መዛሙርት የክርስቶስ ደቀ መዝሙር አሜን። ያም ሲመጣ እውነተኛ ሰው ክርስቶስን ያሳያል አሜን። ተከተለው ክርስቶስ ይሄን ይመስላል አሜን። ያንን ፈልጋለን ጤናማና መታደግ ክርስቶስ ቤተ ክርስቲያን ለመሆን በግልም እንጉባኤ አራተኛው ቤተ ክርስቲያንን ዳንም ልጆች የማይችሏት የሚያደርገው አገልግሎት ነው። you must serve while you have freely received ጸጋል ተቀበለ ይላል። but what are you doing with the grace you have received? just living, serve in prayers in whatever capacity ቤታችሁ ቢሆን you don't need really to serve in the church only ኮሚኒቲያችን ውስጥ የሥራ ቦታችን ግን አገልጋይነት ወገኖች ከተግባር አይደለም ከልብ ነው የሚጀምረው አሜን። you must be the serving heart ከዛ በኋላ ጌታ የሚከፍታችሁ ብዙ በሮች አሉ አሜን። ግን የመጀመሪያውን በር አንተ ነው የምትከፍተው አሜን። do wherever you are invest, that's how the kingdom works. ስራ ልትፈልግ you must volunteer ስራ አጣው ስራ አጣው ለማን ነው እግዚአብሔር መንግስት እንደዚህ ነው ማለት do something አንተስ ከዚህም ልታይቀው so serving one another ለሌላው ስንጸልይ ለሌላው ስናገለግል ቆመን ስንዘምር መተን ስናጸዳ ቤተ ክርስቲያን we are doing something Salvation Army, you volunteer. Go to somewhere, volunteer. And if Christos lives in the world, as the night in the world, Majamara, Exhaber Banti, what is Jamara? Amen. Help you, Jamara. Amen. Servanthood. Amen. Zikyarad dal. Kibrun ligal challa. Amen. Zaddaun liyabazalla. Amen. And now, Ummata gala kilometer Christian. And no hona allan. Hallelujah. አምልኮ አምልኮ ቸርች ውስጥ ተሰባስበን ትስቲ አይነት ውበት ባለው የተቀነባበረ ዝማሬና ሙዚቃ ምናደርገው ነገር ሳይሆን again it is the attitude of our heart አምላኪ ሰው
በስራውም ያመልካል። ህይወቱ አምልኮ የሆነለት ማለት ነው። በቤቱ መሰዊያ ያለው ቤቱ የሚያመልክ ብቻውንም ሲሆን የሚያመልክ አሜን። ስመጣ ብቻ አይደለም ልጆቻችን ይሄንን እያዩ ማደግ አለባቸው። አሜን። ሁሉን ነገር በጠበበ ጊዜ ውስጥ ሰፋ አድርገን እየገነ አመልካለሁ። እግዚአብሔር ይመለካል። አሜን። ይሄንን የማመልከው አምላክ ይመለካል በጊዜውም አለ ጊዜው። ስለዚህ ቤተክርስቲያን ይቺ ገሃነም የማይችላት የምትባለው እየተነከረች እያደገች የምትሄደው በነዚህ አምስት ምሰሶዎች ላይ ነው። ቤተክርስቲያን የምትበዛው በወንጌል መብዛት ስላለበት፣ የምትጠልቀው በደቀ መዝሙርነት ነው። የጠለቀ ስር እንዲኖረን ያስፈልጋል መሰረታችን። ምክንያቱም ዝናብ ይዘንባል፣ ውሽንፍሩም ይመጣል፣ ነፋሱም ይነፍሳል፣ ታላቅ መናወጥ ይሆናል። ያኔ ያንተ ቤት መቆም አለበት። አሜን። ያንቺ ቤት መቆም አለበት። አሜን። ያንተ ትዳር መቆም አለበት። አሜን። ስለዚህ ሰው ህይወቱ የሚጠልቀው ቤተክርስቲያን የጠለቀችው የምትሆነው በደቀ መዝሙርነት ነው። በወንጌል ግን ትበዛለች። አሜን ነው ወይ? አሜን። መብዛትም መጥለቅም ያስፈልገናል። በአገልግሎት ቤተክርስቲያን ሰፊ ትሆናለች። አሜን። ኢንፍሉዌንሳችን ሰፊ እንዲሆን አገልግሎታችን ሰፊ መሆን አለበት። አሜን። አሜን ነው። አሜን። ምን ደርሰው ከርስ ወርሳችን አልፈን ወደ ሌላው የሚሄደው አገልግሎታችንን ባበዛን መጠን ነው። አሜን። ቤተክርስቲያን በህብረት ሞቅ ያለች ትሆናለች። አሜን። ያሞቀ ህብረት። አሜን። በክርስቶስ ዙሪያ በማዕዱ ዙሪያ ሰው መጥቶ አይቆይም። የቀዘቀዘ ህብረት ነው። የቀዘቀዘ ህብረት ውስጥ ልጆችን ማሳደግ ይቻላል። ሞቅ ያለ ህብረት ግን ወገኖቼ ቤተክርስቲያን ያስፈልጋል። አሜን። በመጨረሻም ቤተክርስቲያን የምጠነክረው በአምልኮ ነው። አሜን። ምክንያቱም አምልኮ ከህያው አምላክ ጋር ያገናኛል። አሜን። ጥንካሬያችን ከእሱ ነው። አሜን። ኃይላችን ከእሱ ነው። እድገት ትፈልጋላችሁ? እድገት ከፈልጋችሁ እድገት የሚመጣው ከጤንነት። አሜን። ጤንነት የሚመጣው ከባላንስ። አሜን። ተመጣጣኝ አልሚ ምግቦች ስንበላ ጤናማ እንሆናለን። ጤናማ ሰው ትክክለኛ አስተዳድጋለሁ። ቤተክርስቲያንም ያደገች የሚያሰኛ ጤናማነቷ ነው። ጤናማነቷ የሚመጣው ግን በእነዚህ አምስት ፒላሮች ውስጥ እያንዳንዳችን በነፍስ ወከፍ እንደ ጉባኤ ደግሞ ስንሳተፍ። የእናንተን ህይወት የክርስትና ህይወት እድገት ትፈልጋላችሁ? እነዚህ አምስቱ በህይወታችሁ ይፈጸሙ። አሜን ነው። አሜን። Go and speak to somebody about the love of Christ. Amen. Yes, personally, amazing የሆነ ህይወት ይኖራችኋል። አሜን። ህብረት ይኖራችሁ ከቅዱሳን ጋር። አሜን። የትም ሂዱ። My Lord, my Lord. Hallelujah. ህብረት ችግር የለለው ህብረት የለም። የምስራች አሜን። አሜን። የለም የትም ብትሄዱ ግን you can create, you can be established. እስከነ ድካማችን ተቀበሉ። እስከነ ጉድለታችን ተቀበሉ። ምክንያቱም ያን ጊዜ this is how he creates by the way. ለምንድን ነው አንዱ ጉድለት በሌላው ሙላት እንዲሸፈን? አሜን። ሁላችንም አውቆ ሙሉ አላደረገ። አሜን። አሜን። So that we will need one another. አሜን። ስለዚህ ህብረት ስንል perfect አይደለም። You know, we invite your weakness to our strength. Amen. Amen. And bring our weakness to your strength. Amen. Yani ze hollachinam
በችሎታችን በእውቀታችን በጽናታችን ሳይሆን በክርስቶስ ብቻ አሜን መመካችን ጀምር አሜን አሜን ዘብሪ ባርካችሁ አሜን ይቺን ቤተክርስቲያን የገሃነም ደጆች አሜን stand up and we glory God's glory ቾቻ Hey! Yeah.